ሰላም ሰላም እንዴት ናችሁ? ሊሊ ላቭ ዩቲዩብ ነኝ። እንኳን በሰላም ወደ ሊሊ ላቭ ዩቲዩብ በሰላም መጣችሁ። እኔ ዛሬ ቺክን ከሰዲያ እሰራለሁኝ። ቺክን ከሰዲያ ለመስራት የሚያስፈልጉኝ ነገሮች በሙሉ እዚህ ጋር አዘጋጅቻለሁ ማለት ነው። ያዘጋጀዋቸው ነገሮች ያንዳንዱ ሲጨመር የማሳያችሁ ነው የሚሆነው ማለት ነው። መጀመሪያ የሚጀምረው ከቺክን ነው። ቺክኑን ማሪኔት አድርጌ ነው ትናንትና ማታ ያስቀመጥኩት ማለት ነው። ቺክኔ ማሪኔት ለማድረግ የተጠቀምኩት ይሄ የማሪኔት ማረጊያ ነው። እሱን ከሱ ላይ አንድ ቴብልስፑን ሁለተኛ አንድ ቴብልስፑን ጨምራለሁ። ኦስተር ሶስ ከዚህ ላይ ደግሞ አንድ ቴብልስፑን አንድ የሾርባ ማንኪያ ብላክ ፔፐር ያም ፈልገውን ያህል ነው የምናደርገው። እዚህን ያህል አረጋለሁ። ፈሂታ ከሱ አረጋለሁ ማለት ነው። የምፈልገውን ያህል ሳይበዛ ኩሚን አረጋለሁ። ትንሽ ፓፕሪካ ትንሽ አረጋለሁ። Chicken seasoning. ትንሽ አረጋለሁ ማለት ነው። ኦሊቭ ኦይል ትንሽ አረጋለሁ። በቃ ይበቃኛል ማለት ነው። ይሄንን እንደዚህ አርገን ስናሳድረው በጣም አሪፍ ነው የሚሆነው ቺክኑ። ጊዜ ከሌለን አለማርግም እንችላለን። አንድ 15 ደቂቃ 20 ደቂቃ ብቻ ይሄ ይበቃኛል ማለት ነው። እንደምታዩት እንደዚህ ሆኗል። ይሄ እንኳን አይደለም አድሮ 3 እና 4 ሰዓት እንኳን እንደዚህ ሆኖ ቢቀመጥ ሲከፈት በጣም በጣም ቆንጆ ሽታ ነው የሚይዘው ማለት ነው። እኔ ግን አሁን እንደዚህ አድርጌ ከድኜ ነው ማሳድረው ማለት ነው። ነገ ስሰራ እንገናኛለን። ነገ አብረን እንከፍተዋለን ማለት ነው። አሁን እዚህ ጋር የምጠብስበት ካስት አይረን አለኝ ማለት ነው። እሱ እየሞቀ ነው። እሳት አድርጌበታለሁ። ትንሽ ለመጥበሻ እንዲሆነኝ ትንሽ ቂቤ አረጋለሁ። በዘይት መጠቀምም ይቻላል። እኔ ግን በቂቤ ነው የምጠብሰው። ብዙ አይደለም የማረገው። በጣም ትንንሽ ፒሶች የሆኑ ቂቤዎች ነው የማረገው ማለት ነው። እና በእነሱ ጠብሳለሁ። የምታዩት በጣዴ ግሏል። ይኸውላችሁ ማሪኔት አድርጌ ማታ አሳይቻችኋለሁ ስሰራ ያስቀመጥኩት። እንደዚህ ነው የሆነው። ሽታው ራሱ እንዴት ደስ እንደሚል እሱን እያነሳውን እያንዳንዱን ለጣዴ ላይ ነው ማረገው ማለት ነው። እንዴት ደስ እንዴት ሽታ እንዳለው። በቂቤ የምጠብሰው ብዙ ጊዜ በቂቤ ሲጠበስ ብራውን ይሆንና ቆንጆ ከለር ነው የሚሆነው። እና ስንጠብስ ብዙ ጊዜ በቂቤ ሽታውን ነው የሚወደው። ሽታው በጣም ደስ የሚል ሽታ ነው የሚሆነው። የዘይት ሽታ ወይም የሚያሉት ይሆናል። እንደዚህ እያደረግን ብራውን እስከሚሆን ድረስ ሽከኑ እናበስላለን ማለት ነው። አሁን ቺክኔ እንደምታዩ ብራውን ከለር ሆኗል። በጣም ያምራል። አወጣዋለሁ ማለት ነው። አሁን ትንሽ ዘይት ነው የማደርገው። ትንሽ ሽንኩርቱን ፓን መቀየር አያስፈልገኝም። በዛው በጠበስኩበት ነው የማደርገው።
ሽንኩርቴን ትንሽ ጠበስ ጠበስ አረጋዋለሁ ማለት ነው። ትንሽ ነጭ ሽንኩርት አረግበታለሁ ተፈጨ። አንድ የሻይ ማንኪያ ቺክኑን በዛ አርጌ ነው እኔ የጠበስኩት። እንደምታዩት ቺክኑ ብዙ ነው፣ እንደዚህ ሆኗል አልቆ ሲወጣ ማለት ነው። ሁሉንም መጠቀም ግዴታ የለብኝም። መፈልገውን ያህል ተጠቅሜ በደንብ አርጌ ክድና አርጌ ካስቀመጥኩት ነገ ደግሜ መጠቀም እችላለሁ። በየቀኑ ቺክኑን ላለመጥበስ ከፈለኩኝ እንደዛ ነው የማደርገው። እና እኔ ሁሉንም አልጨርሰውም፣ ይሄንን ለነገ ስለምፈልገው ነው በዛ አርጌ የሰራሁት ማለት ነው። እና ከሰዲያውን ለመስራት ሜቢ ሁለት ኦር ሶስት ከሰዲያ ለመስራት ሜቢ ሁለት ፒስ ቺክን ይበቃል። እኔ ብዙ ነው የተጠቀምኩት፣ ሁሉንም አይደለም የምሰራው ማለት ነው። እንደዛ አርጋችሁ ማስቀመጥ ትችላላችሁ። የተጠቀምኩት ዘይት የአቮካዶ ኦይል ነው የተጠቀምኩት። አሁን እዚህ ጋር ቃሪያ አለኝ። ሁለት አይነት ቃሪያ ነው የተጠቀምኩት። ቃሪያው ራሱ አረንጓዴው ቃሪያ ሁለት አይነት ነው። ቤል ፔፐር ትልቁና ትንንሹ ሀላፒኖ እሱን አደባልቄ ነው። አንደኛው ደግሞ ትልቁ ቃሪያ ነው ማለት ነው። ልጆች የሚመገቡት ከሆነ ትንንሾቹን ቃሪያ ባንጨምር ጥሩ ነው ስለሚያቃጥል ማለት ነው። እኔ ትንሽ ጨምር ያለው ግማሽ የሚሆን ቃሪያ፣ ትንንሾቹ ቃሪያ የሚያቃጥለውን ጨምሬበታለሁ። ሌላው ቤል ፔፐር ትልልቁ የማያቃጥለው ቃሪያ ነው የተጠቀምኩት ማለት ነው። አሁን ጨው ማድረግ አለብን። እስካሁን ድረስ የተጠቀምኩት ጨው ቺክኑን ማሪኔት ሳደርግ ነው ያስገባሁት። ይሄ ለመን ፔፐር ጨውም አለው ነጭ ሽንኩርትም አለው። እሱን እዛ ላይ ስለተጠቀምኩኝ አሁን ትንሽ እዚህ ላይ ያደርጋለሁ። ትንሽ እዛ ላይ ያለው ግን ሌላ የሚያንሰው ምንድነው? ጨው ነው በደንብ የማይኖረው ማለት ነው። ስለዚህ እዚህ ላይ ጨው ማድረግ ያስፈልጋል ማለት ነው። አሁን እዚህ ጋር ምንድን ነው የማደርገው? የምትፈልጉትን ነገር እዚህ ላይ መጨመር የምትፈልጉትን ስዊት ኮር ሊሆን ይችላል፣ ስፒናች ሊሆን ይችላል፣ ሌላም ነገር እናንተ የምትፈልጉትን እዚህ ጋር ነው መጨመር ያለባችሁ። እና አሁን እኔ ይሄንን አካፍለዋለሁ ለሁለት። ስፒናች ልጨምር ስለሆነ ስፒናች ያልገባበት ለሚፈልግ ሰው አሁኑኑ መቀነስ ያስፈልጋል ማለት ነው። አሁን ስፒናች አለኝ እንደዚህ አጥቤ ትንሽ ጎረድ ጎረድ ነው ያደረኩት። እሱን ጨምራለሁ ማለት ነው። ስፒናች በጣም አሪፍ ነው፣ ስፔሻሊ ለሆድ ሆድ በጣም ስለሚያለሰልስ እንቁላልም ሲሰራ ይሄ ሲሰራ ሲጨመር በጣም አሪፍ ነው። እኛ በጣም ነው የምንወደው እና እንደዛ ነው የምናደርገው። እሳቱን አጠፋዋለሁ ማለት ነው። ይበቃዋል አሁን። አሁን ቺክናችንን እኛ በምንፈልገው መንገድ ነው ከበረደ በኋላ አሁን ጄኔ ቺክን በርዷል በምንፈልገው መልኩ ነው የምንቆርጠው ማለት ነው። እንደዚህ በቁመቱ መቁረጥ እንችላለን። እንደምታዩት በዚህ አይነት ፒስ ማለት ነው። እናንተ በምትፈልጉት መንገድ ነው ደቀቅ ማድረግ የሚቻለው። ያው ብዙ ጊዜ ለህፃናት ልጆች ከሆኑ ትንሽ በትንሽ ፒስ ልታረጉት አሪፍ ነው የሚሆነው፣ ለመብላት ይመቻቸዋል። እኔ ግን እንደዚህ ነው የምፈልገው እና እንደዛ በተለቅ ተለቅ አሪፍ ነው የምቆርጠው። እንደምታዩት ከእንደዚህ አይነት ፒስ ነው የምቆርጠው ማለት ነው። አሁን ያው በቃ ቶርቲያዬን አዘጋጅቻለሁ ማለት ነው። እንደምታዩት አሁን መስራት ጀምራለሁ ማለት ነው። መጀመሪያ የማደርገው ቺዝ ነው። ቺዝ የምጠቀመው ቺዝ ቼዶር እና ስዊስ ቺዝ የተደባለቀ ነው። እሱን ነው የምጠቀመው እና መጀመሪያ እሱን አድርጋለሁ ማለት ነው። እጄን ግላቭ የለበስኩት ምናልባት ይሄ ቢያድር ማለት ነው እንዳይበላሽ። ቺዝ ያለው ነገር ያው ቺዝ ሁሉ ጊዜ ቶሎ ስለሚበላሽ ማለት ነው ቢያድር እንኳን እንዳይበላሽ ይረዳናል። ለዛ ነው እጄ ላይ እንትን ያደረኩት ግላብ የለበስኩት ማለት ነው። ለዛ አደርጋለሁ። ከዛ
ይሄንን ስፒናች የሌለው ማለት ነው ስፒናች የሌለው እጠቀማለሁ ታዝዱት ሽታው ራሱ በጣም ደስ ይላል እሱ ማብዛት አያስፈልግም ይሄንን ብዙ ጊዜ ለቁርስ ነው የምንጠቀመው መክሰስ ላይ አካባቢ መጠቀም ይቻላል እንደ ምሳም መጠቀም ይቻላል ብዙ ጊዜ ያው እንደምታዩት እንደዚህ ያደርጋለሁ ማለት ነው ችክኑ ያው ብዙ ባይበዛም ችግር የለውም እንደዚህ ይሆናል ማለት ነው ከዛ ከላይ ደግሞ በደንብ አጣብቆ እንዲይዝልን ማለት ነው ትንሽ ብትን ብትን እናደርግበታለን ከዛ ምንድነው ማረቀው በግማሽ በኩል ያለውን ይሄንን እንደዚህ አድርጌ ከበር አረጋለሁ ማለት ነው እንደምታዩት እንደዚህ ከበር ካረኩት በኋላ ምንድነው ማረቀው ምጣዴን አግላለሁ ማለት ነው ምጣዴ እዚህ ጋር የምሰራበት መጥበሻዬ እየጋለ ነው ትንሽ እኔ ብራውን እንዲሆንልኝ ስለምፈልግ አሁንም በቂቤ ነው ማለት ነው ምጣዴን እንደዚህ እንዳስሰው እንጠቀምበት ትንሽ ቂቤ አድርጌ እንደዛ ነው ማረቀው ብራውን በደንብ ያረግልናል ከዘይት የበለጠ እንደ ዘይት ጭስ ያለ እንትን አያረግም አይጨስም እና ለዛ አሪፍ ነው የምትፈልጉት ነገር እዚህ ላይ ያነሰው ከመሰላችሁ ምጣዱ ላይ ከማረጋችሁ በፊት መጨመር ትችላላችሁ ማለት ነው ያነሰው እኔ ትንሽ ችክን ያነሰው ስለመሰለኝ ትንሽ ችክን አንድ 3 ችክን ጨምሬበታለሁ ትንሽ ያነሰው ስለመሰለኝ ትንሽ ጨምሬበታለሁ እንደዚህ ይሆናል ማለት ነው አሁን ምጣዴ በደንብ ግሏል ማለት ነው ስለዚህ እንደዚህ አንስቼ አስቀምጣለሁ ቱን ቀስ ብላችሁ ልብጥ እንደምታዩት እንደዚህ ቀስ ያረግል ይለበጣል ማለት ነው እንደምታዩት እንደዚህ ሆናል አሪፍ ብላውን ከለር ነው የሚሆነው እንደዚህ ሆናል አሁን ማውጣት ይኖርብኛል ይበቃዋል ስለዚህ አሁን ይሄንን ቀስዬ አወጣለሁ ማለት ነው እንደምታዩት ሆናል ማለት ነው ይበቃኛል እሳቴን አጠፋለሁ ከሰዲያዬንም አወጣለሁ ማለት ነው እንደምታዩት ሆናል በጣም ያምራል አሁን ወደሚቀጥለው እናልፋለን አሁን ደግሞ እንሰራው በግሪል ነው ማለት ነው እስካሁን ድረስ በመጥበሻ የሰራሁት ይሄ ግሪል ማድረጊያው የሌለው ሰው መጠቀም እንዲችል በመጥበሻ በማለት ነው እኔ ብዙ ጊዜ በዚህ ነው የምሰራው እና ሜታል ኮንክሪት እንደማያደርግ ላሳያችሁ በዚህ ማለት ነው ሶኬቱን አድርጌያለሁ ማለት ነው ትንሽ እየሞቀ ነው እስከዛ ድረስ እኔ አዘጋጃለሁ እንዴት ያው ዘ ሴም ቲንግ ነው ማረገው ሁሉንም የተለየ ነገር የለውም ይሄኛው ግሪል ስለሚያረገው ብቻ ነው ልዩነቱ እንደዚህ አርገን አሁን ይሄ ግሎልኛል እና ምንድነው ማረገው ያዘጋጀሁትን ቀስ ብዬ አጥቼ ይሄ ቶርቲያው ትንሽ ተለቅ ያለ ስለሆነ እንደዚህ በጎን አረጋለሁ ማለት ነው እንደዚህ አርጌ ቅድም ማረገው እንደምታያችሁ እዚህ ጋር ሬድ እና ግሪን መብራት አለው ማለት ነው ቀይና አረንጓዴ እና በደንብ የበሰለ ሲመጣ እሳቱ ይቀየራል ወደ አረንጓዴ ይሆናል ማለት ነው ይሄ ነገር በጣም አሪፍ ግሪል ነው ለቁርስ
ቶርቲያ ይሄን ከሰዲያ ብቻ ለመስራት ሳይሆን ስላይስ ብሬድ ራሱ በማንኛውም ነገር ብዙ ነገሮችን ቁርስ ስንፈልግ ቀባብተን ምን ብለን ሳልመንን ለመስራት ከፈለግን አቮካዶ ምን ፈልጋቸው ቺዝ ስላይስ ቱርኪ ስላይስ ቺክን ምን ፈልገው ነገር ከዳቦ ጋር አድርገን ምን ቀባውን ቀባብተን እናስቀምጣለን ወዲያው ግሪል ያረግልናል በምንፈልገው ደረቅ እንዲልልን ከፈለግን ደረቅ ማድረግ እንችላለን ደረቅ እንዳይሆን ከፈለግን ደግሞ ቶሎ እናወጣለን በጣም አሪፍ ነው የሚሆነው በጣም ቆንጆ ሬስቶራንት የምናገኘው አይነት ይሄውላችሁ እንዳልኳችሁ ልክ አሁን የደረሰ ሲመጣ ግሪኑ በራ ማለት ነው ወደ ግሪን ይቀየራል ማለት ነው አሁን ማየት ይችላልው ከፍቼ እንደምታዩት እንደምንፈልገው ከዚህ በላይም እንዲሆን ምትፈልጉ ከሆነ መተው ትችላላችሁ እንደገና ማትፈልጉ ከሆነ ደግሞ በዚሁ ማውጣት ይቻላል ማለት ነው እና ስለሚያቃጥል መጠንቀቅ ያስፈልጋል እንደምታዩት እንደዚህ ነው የሚሆነው ግሪል ነገር እንደዚህ ዳቦ ምትወዱ ከሆነ ይሄን ነው መጠቀም ያለባችሁ ማለት ነው ለቤት እና ሞር በጣም እንደዚህ ክራንች በደንብ ከፈለጋችሁ ትንሽ ፑሽ ካረጋችሁት በደንብ አርጎ ያጣብቆት ደረቅ ነገር ያረጋል ትንሽ ተገፋችሁት ማለት ነው እና የናንተ ምርጫ ነው ይሄኛው ካላችሁ በዚህ መጠቀም ትችላላችሁ ይሄኛው ለሌለው ሰው ነው አማራጭ በመጥበሻው ሰርቼ የነበረው ከዚህ በፊት ያለውን ማለት ነው እና ገልብጬ አንዴ ጨመርኩበት ማለት ነው ያው ትራሱ በጣም ያምራል በጣም ነው ደግሞ የሚጣፍጠው ምንም ባርኮን ፕሪሚየም ያደርጋል እሄን ብራንዱን የምታውቁት ከሆነ ጆርጅ ፎርሜን በጣም ቆንጆ ብራንድ ነው ብዙ እቃ አላቸው እንደዚህ በቃ አሁን ድጋሚ እንደገና እንደ አዲስ ማብሰል ሊጀምር ነው ስለዚህ ስለበቃኝ እኔ ገመዱን እነቅለዋለሁ ማለት ነው አይዋለሁ ከዚህ በላይ ግሪል ማድረግ የሚያስፈልግ ከሆነ ደጋግሞ ማረግ መገለባበጥም ላያስፈልግ ይችላል ቶርቲያ የምትጠቀሙ ትንሽ ከሆነ ደግሞ ያው ፊቱን እንደዚህ ማዞር ይችላል ይሄው እንደምታዩት በጣም አሪፍ ነው ቺዙ ሁሉ ቀልጦ በጣም ቆንጆ ነው የሆነው ስለዚህ አሁን ይበቃዋል አውጣዋለሁ እንደዚህ በፊት ከሰራሁት ጋር እንደዚህ ይሆናል ማለት ነው እና ሞር መጠበቅም ይቻላል በደንብ ይሄው እንደምታዩት ነው በመጥበሻ የተሰራው ይሄ በጣም ትልልቁ ሁለቱ ማለት ነው ያኛው ደግሞ በግሪሉ የተጠበሰው ወደ ታች ግሪሉ ስለሚጫነው ወደ ታች ዝቅ ያለ ነው ማለት ነው በእንደዚህ አይነት መልኩ ነው የመጥበሻውና የግሪሉ ልዩነቱ ማለት ነው ቴስቱ ላይ ምንም አይነት ለውጥ አያመጣም ያው ሁለቱም ካንድ አይነት ለተሰራ ማለት ነው አሁን ልቆርጠው ነው ቆርጬ አሳያችኋለሁ ማለት ነው ቆርጠዋለሁ የሚፈልግ ሰው ካለ ይሄንን እንደዚህ ይሄን ለሁለት መቁረጥ ይቻላል እኔ ግን አልቆርጠውም እንደዚህ ይሁን እንደዚህ ሆኗል በጣም ያምራል ማለት ነው በእንደ አይነት መልኩ ሰርተን እንጠቀማለን ይሄው ከሰዲያውን እንደዚህ አርጌ አዘጋጅቻለሁ ማለት ነው ማባያ እዛ ጋር ያዘጋጀሁት ምንድነው አቮካዶ ብቻውን ነው አቮካዶውን በደንብ አርጌ እንደዚህ በማንኪያ በደንብ አርጌ ከፈጨሁት በኋላ ጨውና ሎሚ ብላክ ፔፐር ነው የጨመርኩበት አንደኛው ደግሞ ቲማቲም parsley ቃሪያ ትንሽ ሎሚ ያለው ጨው black pepper እና ትንሽ ዘይት ነው ያደረኩት እና እንደዚህ ነው ተደርጎ የሚበላው ማለት ነው የጎርት የሚፈልግ ሰው ካለ የጎርትን በሳይድ በኩል መጨመር ይቻላል የምትፈልጉ ከሆነ hot sauce የምትፈልጉ ሰዎች hot sauceን ማዘጋጀት ይቻላል አለበለዚያ ደግሞ ስትበሉ በጎን በኩል hot sauceን እያጠቀሳችሁ መብላት ትችላላችሁ ማለት ነው እኔ ግን በእንደዚህ አይነት መልኩ ነው ያዘጋጀሁት ውስጡን ለማሳየት ያህል የሆነውን
እንደምታዩት ነው። በቃ እንደዚህ ነው ሆኖ በጣም አሪፍ ነው። ብዙ ቺዝ ስላላ በዛው ቺዙ በስቶ አልወረደ ማለት ነው። እንደዚህ አይነት መልኩ ነው እንዲሆን የፈለኩት። ለዛ ነው እንደዚህ አድርጌ የሰራሁት። በጣም አሪፍ ምግብ ነው። ለቁርስ ሰዓትም ለመክሰስም የሚሆን ነገር ነው። ለሁሉም ሰው በማንኛውም እድሜ ላይ ያለ የሚመገበው በጣም ጤነኛ ምግብ ነው ማለት ነው። ይህንን ሰርታችሁ በየቤታችሁ እንድትመገቡ እየጋበዝኩኝ ለዛሬ ያዘጋጀሁላችሁ የችክን ከሰዲያ ይሄን ይመስላል። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ሰብስክራይብ ያላረጋችሁ ሰዎች ሰብስክራይብ አድርጉ። በሌላ ቪዲዮ በቅርብ ጊዜ ያገኛችኋለሁ። ሰላም ሁኑ።